ሚስጥር ተወጪ እኮ ባት ልበት ነው ብለው እስቲ አታስገባው ሁሉ ማንቋለሽ ነው ጉሎር ማንቋለሽ ለዘም ያለቀ ምኖር ይመስለኛል አፍራችሁ ነው ዩ በሊሊን ፎቶሹት ላይ ነን ጋይስ አፍቲ ሙራት ብላ አረፍት ነገር አረግላላ ልትፈታ ብላ እኔን ጠራች አቤት ቃላትን ክትክት የኔ መስላስዋስን ፈታ ነጠላ ለኔ ድታጥብቅል ወገብ ስክስ ንክጠብ አለች ዘማስዋለን በደረብ ስዋን ሰረዝ ነጠላንትች እና ስክስ ንክጠብ አለች ዘማስዋለን ምንድነው እንደዚህ ምን ያሰብሽ ራሱን ነው የሚያዩ ዲቪ ሲቀርጽ ካሜራውን ቢያዩ ዳዊት ነው ካሜራውን ቢያዩ ኖሮ ለሚያዩ ሰው ከዛ አሁን እንደዚህ ምን አናው አወራ እንዴ ያለ ያወራ አንዲት መልአክ መሰለች ቆንጂዬ ልጅ በሩ ልክክስ ከፍት ቆማለች እንባ እንባ መንታ መንታ ያወርደች ነው እንባ ደነከኩ ምንድነው ምን ተፈጠረ እኔ እንደዚህ አጋጥሞኝ አቀም ምን ሆንሻልኳል ዲቪ ያለች የፍቅር ወላፈን ገረፈኝ ወደነው ካረክ ኢንተርቴይንመንት እና ከአቢ ምስራቅ አራል ማለት ነው ሳይፈይ ሁለቱም አይዘዱ አልሆነ እንደ እጅ ነጃክ ነው አይቷል ይሁን ነው እግዚአብሔር ነው ዛሬ ነው ያሰል ደስር እስኪ እግዚአብሔር ነው ይሁንሻል ሁለቴ በጣም ጠባብ ነው እሱ ጠባብ ነው አባይ ማማው እና አንቺ ይገባል ለካን ስለዚህ ፕሮግራማችንን ጀምራለን ለዋካችሁ መጠጥ ያላዛችሁ ወይ ውሃ ያላዛችሁ እያዛችሁ
ቀጥታ ወደ ፕሮግራማችን እንገባለን። ካስማሰ ባላለው የመድረክ ስም ነው። ፍቅሩ ሰማ ባላለው በትክክለኛው ስም ነው። አሁን ከኡኖ ጋር ነው የሰራ ነው። የሚገርመው ገና ከኢፒውም ሌላ አልበሙንም ከተወሰነው ወር በኋላ ይለቃል። በጣም ታለንትድ ሰው ነው። በጣም ሀምብል ነው። አለሽ ዜማ ስዋለኒ ለኔ በደረብኩ ስዋን ሰረዝ ነጠላ አንተች እና ተሻምታ ያለሽ ደረቷን ሰጠ ታንገት ይመለስ ቀለስ እንዳልሽን እኔም እንዳልሽን ያኔ ደመች ያንቺን ብቻ ያኔ ደመች ያንቺን ብቻ